ማነው ግቡ ወይ ሙት እናትሽ የለችም እንዴ አሁን በፊለሽ በር ቆጣች ወይ ጉዳኒማ በር ሚፈልግ የነበርኩ የት እንደልጠቀልሽ እኔ የት እንደሚቀመጥ አላውቅም እስክመጣለም ቁጭ ብለሽ አጠብቂያት ዛሬ ትምርት የለም እንዴ ዛሬ እኮ ቅዳሜ ነው አሃ መቼ ነው ሶፋ ጨርቅ የቀየራችሁት ባለፈው እኮ ነው የማይገዛችሁ አረ ስንት ገዛችሁ እኔ እንጃ ነው ያላውቅም ረካሽ ምን አለበት ረካሽ አግኝታው ነው የአበባ ማስቀመጫ ገዛች እንዴ አዎ አረ እባክሽ መች ነው የገዛችሁ እሱንም በቅርቡ ነው የገዛችሁ ሌላ የገዛችሁ ቃል እንዴ እኔ ለአመት ባለ ልብስ ገዛችልኝ እባክሽ እንዴት ነው አሁን እናትና አባት እንደሩ ይጣላል እንዴ አይ አሁን እየጣሉ አይደለም እንዳትናገሪ ብሎሽ ይጣላል ማለት ይጣላል የእውነት ይጣሉ አይደለም እንዴ ጻጉሽንም እንኳን አሰራሽ ማለት ጻጉሽን እንኳን አሰራሽም ግዜ አጣሽ አይደል አው ባባሽ ተቃጥላኩ ባባሽ ተቃጥላ አሁንችን ሁለት ሰዓት ቡና ተጣባታል በይ በቃ ብረም ጣዱም ይቅርልኝ እናት ስመጣ ይልሽ ናይና እስቲ አንዳንድ ቀን ቡና ጠጪ ቤት ውስጥ ቁጭ ብለሽ ከምትወዘፊ ይበልኝ እሺ እናቴ አው ዳያ ጫውሽን ደግሞ ተስራሽ የሰው ልጅ አመሲም እኮ በፍጹም በጣም ታስፈርሽ ቻው አርሜል ነበርኩ ይበርኩ ይፈልግ ቢራቢሮ ቢራቢሮ የኔ ኑሮ ሳበረሮ ማታቢራ በቀን ቢሮ የኒውዮርክ ቆንጆ የኒውዮርክ ልጅ ውሽ ማሊዛ አታድም ደጅ ቻልቆሳይጂሽ በሶስታመት ወረን ወንጓ ወጃም ነባሪ ኤፍ ወለ ኖሚ አፉጂን ኤቭሪቲንግ ራይ ፓና ጓንታ ፖፍ ሚ ቤቢ ለሚ ሆል ዩ ገርገሬዝ ማይ ባዲ ዩ ጋ ሚ ጎዊንግ ክሬዚ ተርሚ ዮነ ተርሚ ዮ ወይ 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 አግሚ አግሚ ኤፍ ኤክስ አግሚ ጋር ለክ እንኳን አፋጭ ነች እኮ በእናታችሁ ምስኩት ነች እው መሳሳማችንን ቀጠልንና እየተጋጋለ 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 ያለ ድንገት መሳሳማችንን አቋርጣ ኮንዶም ይዛ አለች በቃ ይሁን በቃ የላይኛዋን ውበቷን አይቼ ሳጨርሰው ትክክለኛ የውስጥ ውበቷን ታሳይ አረ በእናትህ ልብ ወለድ አደረገው ቶሎ ቶሎ ነገር እንጂ ምንድነው እንዴ አወጣህ ወይስ አላወጣህ አዎ ባጭሩ አወጣህ ወይስ አላወጣህ በቃ በእናትህ እሱማ አላወጣሁትም እንዴ ለምን ያው በቃ ዝም በል ብላክ ሊስት ላይ ይመዝገብ ያባናት ልብ ያላግባብ በማንጠልጠል የወንዶች ጉዳይ ራስ ይህ ምክር 101 ነው ለወንዶች የሚጠቅም ምክር ነው ለሴቶችም እሰጣለሁ ግን የዛሬው ለወንዶች ነው አንድን ሴት ወድሃት ላንተ ስሜት እንዳላትና እንድሪላት ማወቅ ትፈልጋለህ እንግዲያውስ ቅቅል ጋብዛት ቅቅል ከጋበዝካት በኋላ ፍትፍቱን ከበላችሁ በኋላ አጥንቶ ላይ አንተ ቤት ከጋጠች ያቺ ልጅ ላንተ ምንም አይነት ስሜት የላትም ስለዚህ ሌላ ፈልግ ቅቅሉን ግን አጥንቱን ግን ፊት ለፊት ካልጋጠች ያቺ ልጅ ላንተ የሆነ ነገር አላት ስለዚህ አሸጎብዮና ይያልክ ተጠባበቅ አባይ ላስተማሪያችን ይጻፍኩላትን ግጥም ላንብብል አረ ባክ ላስተማሪ ጻፍክ እስኪ አንብብልኝ እሺ የግጥሙ ርዕስ እናሽንና ቲቸር እናሽንና ገረፍሽኝ እኮ ትላንትና ብስብስ ልልሽ ከድር ያማል ይሄን ግጥም ማንዳ ተነብላት አው በቃ ዝም ብዬ ልስጣት አይ ለማንም እንዳታሳይ እንዴ ግጥም እኮ የውስጥ ፍላጎት እኮ ነው እኔም እኮ እሷ መሳደብ የውስጥ ፍላጎቴ ነው አይ እንግዲህ ከድር ሌላ ግጥም ጻፍ እንዴ እሺ እሺ በቃ ጽፋለሁ ጨረስኩ እስቲ አንብብልኝ እናትንና ዩቨንት ጭሮ አልፈሮ ሚንክ በቀጣቸው መጣውሽ ጭሮ እንዴ መጣኝ እኮ ናችላላ አላልኩኝ ከዚህ በኋላ ከነከኝ ግን አልፈጥጣለሁ አልፈጥጣለሁ
በምን ወንጀል ተከሰ እንደመጣ ታውቃለህ? ክቡር ፍርድ ቤት እኔ በምን ጉዳይ እንደተከሰስኩ አላውቅም። በስብጥና ወንጀል ተከሰ ነው የመጣው። የስብጥና ወንጀል እስከ ሞት እንደሚያስፈርድብህ ታውቃለህ በወንጀለኛው መቅጫ ህግ መሰረት? ክቡር ፍርድ ቤት ኧረ እኔ ልም ያልኩ አራዳ ልጅ ነኝ። ስለ ወላጆች አራዳነት አልጠየቅንም። ማስረጃ አለህ? ክቡር ፍርድ ቤት እኔ ፌስቡክ አልጠቀምም። እሱ እሱ ያራዳ ልጅ እሱ ያራዳ ልጅ እሷ ቀብራራ ነች እሷ በነጻ አሰናብቱት። አመሰግናለሁ። አንተ አንተ የምትካን ፍሪ ባትኩኩ አጭ ሳሪ ወይኔ ጉዲ አንተ አንተ አታገኝ የምትካን ፍሪ ሁሉስ ከጋባ ይበቃልኩ እንዴ ሳይት ትከራችን ደሞ ወርተካ አፈርስት ነው ይረከለው አላልም እንዴ? እኔ ወርስት ደሞ እኮ አፈር የለም። እሺ እኔ አላችሁ አላፈው ራሱ እዛ ሳፋ ታች አንዶ ልጅ ራሱ ወርተካ ፈሬ ወጡ ወጣኩ እንዴ አንዳንድ ግን ከስንት ቀን በኋላ ነው የምሞተው? ሁለት ቀን ምናምን እኮ ድሮ አላልኩ ግን ከዛ በኋላ ትሞታለህ ግን ማለት ነው እንዳንተ ከመሞት በፊት ማለት ነው መጫወቻዎች ለእኔ ሰጠኝ ነው ምትኖሩ አጄ ረሜ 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 አጄ ፍቅር ሰው አባቴ አለሽልኛ? አረ አንቺ ምርጥ ቀልድ ነገር ይሽ። አረ አጫውቺ ንስ ምን ባክሽ የሆነ ወፎች አሉና እሺ ወንዱ ሻፍዷል ማለት ከዛ ወፏን ሄድና ይላታል ቼክ እሺ ትሏለች ከዛ ሲላት ትሏለች እሺ ከዛማ ሲላት ትሏለች ማለት እሺ በቃ አንብ ያለች ምናምን ይልና ይበራል ማለት እሺ ከዛ እየበረሷ ፈልጋ ነበር በቃ ትሏለች እሺ ይላታል እሺ ስትለው እንዴ አራቺ አራባት አንድ ቀን ዋግዳይ ደሞ ይኸውልሽ እኔት እኔ ልተባበርሽ እንደምንም ብዬ ልክፋቸው አንቺ ዝግዩ እነተይ ነው ጡት ንፋስ ባገኘው ቁጥር ወተቱ እርጎ ይሆናል ወተቱ እርጎ ከሆነ ደሞ አንቺ ስትራመጂ ሲናጥ አይብ ይሆናል አይ ሆነ ማለት ደሞ ጡትሽ ይወርዳል ስለዚህ ንግፈው ዝግያንጭ እነዚህ እኔ ያላፍነት ነው እንደው ቢፈነዳም ይፈንድ አውቆ በዚህ ከገለ አላየሁም ሙላ እዚህ እንደነበርኩ ለላቀ አለን ከየት ተገኘሽ? ምገዛት ቃለች ሜዳለች ብቆይ እኮ ደስ ይለኝ ነበር ግን ሜዳለች ምገዛት ቃለች ምን ምገዛት ጫማ ጫማ እኮ ታዲያ ፎይታ ዌብሳይት ላይ መግዛት ይችላል። ኦኬ አይ እንት ጫማ ብቻ ሳይሆን ከላይ የምለብሰው ጃኬት ነው። ጃኬት ማላጫ ፎይታ ዌብሳይት መኪና የመግዛት ሀሳብ አንተ እየነገርኩ ያለው እየገባህ አይመስለኝም። ሁሉም ነገር አላጫው ፎይታ ዌብሳይት እዛ ላይ ሄደ መግዛት ይችላል። በረከት እንዴ ለሸጥ ነው እንዴ? ኮች ማለት በረከት ምንም እኮ አታውቅም። ይኸውልህ በቃ ምንም ከፈለክ ለስድስት ወር ፎይታ ዌብሳይት ላይ በነጻ ለመመዝገብ በነጻ እዚህ ሆነ መሸጥ ይችላል። አሁን ወደ ወራችን እንቀጥል። በረከትዬ አንድ ነገር ልንገርሽ ንገረኝ ከፍቅረኛ ከተጣላን ወራችን አይደለም ሰው አስታራቂ ለምን አንቺ አታስታርቂ ነው? ጉዴ በቃ በላ ጉዴ ምን ነው አብረን ነው የማይታፈልጊ ባላይ ባላይ ላገባት ነበርኩ ትረፊ ቢላት ነው ትረፊ ሲላት
መልቱኝ ገዳይ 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 ገያት ነበር ነበር እንዴ ጨካኝ ነሽ እንዴ ጨካኝ ነኝ አይደለም እና ምንድነው ፍቅር ፍቅር ግን ከዚህች ሀገር የተሻለ ሀገር ይደነም ነው ማን ኢትዮጵያን መሳይ ሲሳይ ምን ኢትዮጵያ ኢትዮጵያ ወለሽ ልሞች ይወደው ለሚሰጠኝ ወጥለ ቲጂ ነው እንዴ የስዋን ከቡ ኮሜ ከማን ያታደገ Today is Jumla Taraba Day. Mutakutan Acher Sau Tagamarag Tababaru. Okay. Nanta Mariam Tatuch? Nanta self Majam Mariauch? Eh? Kaiti Akel take Ashun. Acher so Kasam a bit and leaders Munmaragal a bit. Mentararat? Yes, oh, good to. Sinsurak Amula. Eh? Acher so Mabat, what's the felling need to what I'm about? Basuk aus Katam? በመልኳ ምናን አማላይ ናት በጣም ታማልላለች ብለምታስባት ሴት ማናት ምርጥ ተዋናይ ብለምታስባት እኔ የትና የታመሩ ችምላት አሃናን አሪፍ ናት ለምን ለምን ያው ውበት አላት ግን ያው ወልዳም ከተነሳሽ በኋላ እንደዛ በቦርጿ ምናምን የሆነ ፊልም መስራቷ ምናምን የሆነ ኮንፊደንሷን ምናምን ወድላታለሁ እኔ ኮታቆራኛል አኒ በጣም የምትመቸኝ በቃ ሁሌ ማታ ማታም ቀንቀንም ማያት ሃናን ነች በለው በለው አናን ለምን ታሪክ በጣም ደስ ይለኛለች ደስ ይለኛል አይበሉዋ ምናምን መልኳ ምናምን ጻባዋም ምስኪን ነች ይሄ ነገሯ ደስ ይለኛል ያማልለኛል ያማልላል ምን አንቺ ተሸፈንሽ አሽሬ ምን አሽኮረም ምሻል ያመረ ሰው ታዘነጭ አይታይ ለማማለል ወዲ ካራፋለች እንደ